هون وده جواتاتش نيدالن تقياك يوچو عرات تناتشو اني انتا انين بمت ايك جمر زي غاين هلو؟ اه سلازي يمي جمر يون تقياك يتتقيك اين هلو مالف نو جن مال ملس كهون يتون اندامك قطع جن من اندهونا اكسبلين لادر زيوست نت شنكورت زنجبل نا يميت ميتا كاريا نا ميت ميتا آل هي غراوة تفرستونو غراوة اه هي يا شنكورتنا اش انت جمر مي تنتاج غرا له بينا اريو ده جربا مي متا ما يطفى انت بلاش ماشي لازم ني نيم تايكو تايكا اوكي እኔ ባልኖር ነጠላ ጠላ ይሆን ነበር እኔ ማን ነኝ እኔ ባልኖር ነጠላ ጠላ ይሆን ነበር እኔ ባልኖር ነጠላ ጠላ ይሆን ነበር ነ መልሱ አዎ ሻግ እንት ሻ yes ታርፊያለሁ ማለት ነው okay ዲጂታል ባልሆኑ የእጅ ሰዓት ላይ የምናገኛቸው የሴኮንድ የደቂቃና የሰዓቱ አመልካቾች በቀን ስንት ጊዜ እኩል ይሆናሉ? ዲጂታል ባልሆነ ማለት በሚዞረው ማለት ነው አይደል? የእጅ ሰዓት ላይ የምናገኛቸው የሴኮንድ የደቂቃ እና የሰዓት አመልካቾች በቀን ስንት ጊዜ እኩል ይሆናሉ? ዋው አስቢው አለ እንታ አንድ ጊዜ አንድ ቻንስ ልስጥህ ነው ለቀጣት ይሄን ካልመለስክ ይሄን አንድ በዚህ ሶስቱም አንድ ላይ በቀን ስንት ጊዜ ይነካካሉ? ሁለት ጊዜ ነው 12 ጊዜ what ነገር ማለት ስለዚህ ጉድ ፈላ ግራዋን ያልሽ ይሄ ነገር ግን ይሄን ነው ያልኩ ይሄን ነው እሱ ይበለጠ ይከብደኛል ስለማቀው ይሄን ማላቀውን ብሞክረው ይሻላል ባውነት ነው ምክንያቱም ከባድ ነው በጣም እንዴ ግን እኔ ምን ነኝ የምመርጣው እኮ ነው እንዴ ኦ እሺ እና ግዘ በዚህ ነው ካላርግል በደንብ እንጫን እንድታደርገው አንዴ ልታበጂው ነው እኮ ያ እንዴ ከምሻማ አይደለም ይሄው እንዴ ሙሉ ነው ፌር አይደለም ባውነት ሙሉ ነው እሺ አቀጥለም እንደሱ ወስደን በቃ ከባር ነው ነሽ እሺ አንተ ቀጥል ሁለት ያቂ ሁለት የሚከተሉትን የፖለቲካ ሰዎች ከአንድ እስከ 3 ደረጃ ስጭት በይ አላልኩሽም መጣትነታው አው ያው ባያዝ ደሆነ ወንዶች ስለሆኑ ስጭ ብትባል ብለውታል ስጭ ብትባይ ተናግሮ በማሳመን ችሎታቸው ነው እንዴት ታስቀምጫቸዋለሽ የቀረቡ ሰዎች ዶክተር ብርሃኑ ነጋ አቶ መለስ ዜናዊ ዶክተር አብይ አህመድ what ለኔ እንኳን አልደረሰኝ ለማወዳደር በጣም አስቸጋሪ ነበር እንግዲህ እኔ ግን እንዴት አዝሆናለሁ አሁን እኔ ያሳመነኝን መናገር ነው የምችለው ነው ይሄ አየሽ የጥያቄው አቀራረብ ትክክል አይደለም ምክንያቱም ትክክልና ትክክል ያልሆነ ነገር የለም በዚህ ረገድ አዎ ስለዚህ አሁን ፐርሰናል አርጊው አንቺ ያሳመነ እንዴት ነው አንቺ ያሳመነሽ አይ ችግሩ አይናገርማ ብዙ ሰው ኦ አልናገርም ስቲ ነው ቁጣቱም ይመጣው አልናገርማ ለማለት ስለዚህ አሁን ይሰራልሽ ስለዚህ ለኔ እንኳን አልደረሰኛል አልናገር ማለት ስለዚህ ማንን ታስቀድም ያለሽ እስቲ በቀደም ተከተል ሶስት በማሳመን እንትን ተናግሮ በማሳመን ችሎታቸው ትድገምልሽ አራ ሰምቻለሁ አንደኛ በማና የምር ኢምፕረስድ መሆንበት ሰው ዶክተር ብርሃኑ ነጋ ነው በመጀመሪያ ደረጃ ከዚህ አንደኛ ከዛ ያለውን ብተው ደስ ይለኛል ስለዚህ እቀጣለሁ ትቀጫለሽ ሶስቱንም ስላላስቀመጥሽ ኦኬ ትክክለኛ ልቀጣምም ትክክለኛ ስለዚህ እኔ የምመርጠው ስለዚህ እኔ ያለፍኩትን ፈተና ነው ማለት ያለብኝ እሺ ዋው what a question ግፍ ነው ግን እሺ ኦኬ ስለዚህ እኔ ተራ ነው አዎ ዋው
سوري شكرا لهم جي يبربرو افكت ايش የሚከተሉትን የፖለቲካ ሰዎች ከአንድ እስከ 3 ደረጃ ስጥ በትባል በፖለቲካ ዕውቀታቸው እንዴት ታስቀምጣቸዋለ? ዶክተር ብርሃኑ ነጋ አቶ መለስ ዜናዊ ዶክተር አብይ አህመድ በፖለቲካ ዕውቀታቸው I'm sorry ቀጣል ታስቀጪ ነው አይደል? ቀጣል እንዴ? በተለያዩ ስብሰባዎች ምናምን አንዳንዴ ነካ ማረጋ ይቀርምሽ በዚህ ደረጃም ባይሆን ትነጥሽ ብቀጣ ማርታለ አረ ቀደም ብዬሽ ነበር ተመልስ ነው ደስ የሚለኝ ለምን አሰረሽ ዕውቀት አንጻራዊ ነው ይሻላል አላንተ ፐርሰናል ይለ ያሁን አንቺ ቀደም የተጠቅሽው ጥያቄ ብትጠየቅ ማን ተናግሮ የማሳመን ችሎታ ምናምን ሞር ኦብጀክቲቭ ነው እስኪ ያለው ዕውቀት ሰብጀክቲቭ ነው ስለዚህ መመለስ ከባድ ነው ቆይ አንዴ ፕሮዲውሰር ይሄ ይቀጣ ወይስ ያኔ ይመልስ ይቀጣና ይቀጣ እሺ ይቀጣ ተብልሃል ግራዋ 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 ግን ለምን ነበር የሚያገለግለው በኔ አከባቢ ማጠቢያ ምግብ ለጠላ ማጠኛ ምናምን ነው ማጠኛ ሳይሆን ማጠቢያ ነው ወይራ በወይራ ግራዋ ይታጠብ አይታጠብም የሚታጠበው ነው ወደ ጓዳ ብዝም ብዛም ቬጀቴሪያን ዋው ቬጀቴሪያን ነህ? ቬጀቴሪያን ነህ? አዎ ልባል ይችላል። እሺ ከመቼ ጀምሮ ለምን ኢትዮጵያዊ ሆኖ እንደዚህ በተለይ ቁርጥ ስጋ ምናምን ምንም የለም? ቁርጥ ስጋ በህይወቴ በልቼ አላውቅም። እሺ ስጋ ግን በላ ነበር። ግን ኦልሞስት 20 30 አመት ቤቴ ስጋ ቅቤ ገብቶ አያውቅም። ግን ወጣስል እበላ ነበር ስጋ እስከ ቅርብ ጊዜ ድረስ ከቅርብ ጊዜ ግን ጨባሽም ቀርቷል እና እንደውም አውጅ አሁን ሰው እንዳያስቸግረኝ ስጋ አልበላም የቬጀቴሪያን ነኝ ብያለሁ ግን ነጭ ስጋ የሚባሉት የአሳ ስጋ አልፎ አልፎ እበላለሁ ለጤና ጥሩ ነው ለጤና ጥሩ ነው ለውጣለሁ ፍቅሩም የለኝም የስጋ ብዙ ቀደም እንዳልኩሽ ብዙም ከድሮ ጀምሮ ብዙ የሽሮ የቆሎ ምናምን ወዳጅ በጣም ጥሩ ነው ደስ ነው ምራውኔ ብችል ደስ ይለኛል መለስ ቀለስ ይያልኩ ወጣ ገባ ይያልኩ ነው ብዙ ጊዜ እኔም ራሴ ኦኬ ደለኛ ልጅ ነኝ አልገጠመኝም በውጪ አቆጣጠር አንዳንድ ወራት ወይ ወራቶች 31 ቀናት አላችሁ አንዳንድ ወራቶች ደግሞ 30 ቀናት አላችሁ 28 ቀናት ያላቸው ወራቶች ስንት ናቸው? 28 አዎ ቀናት ያላቸው ወራቶች ስንት ናቸው? 2 እ 2 አንድ ድል ሰጥቻለሁ 1 ትቀጫለሽ 3 ትቀጫለሽ ይሄ ማይሽ ትሪክ አለ ስንት ነው? መልሱ ሁሉም ወራቶች 28 ቀን አላቸው ወይኔ እሺ የቱን ልቀጣ? እኔ ነው ያቀመሽኝ ነገር። እጅግ መራራ እኮ ነው። አይና እሺ አራተኛ በኢትዮጵያው ነው። አዎ የኔ ጨርሻለሁ አይደል? ያንቺ አዎ ተገናኘሽ። በኢትዮጵያ ውስጥ ካሉ የግልም ሆነ የመንግስት ሚዲያዎች ውስጥ በሚሰሩት የፖለቲካ ትንተና አውቀውም ሆነ በስተት ወገኝተኝነትን ያንጸባርቃሉ የምትላቸውን ተናገር። ዊ ንቀጣ እንዳትል። ስንቶችን ቆጥሬ ጨርሳለሁ? በቃ ዘርዝር። አብዛኛው ሚዲያ ወገንተኛ ነው። አብዛኛው ሚልማ የለም አው። ጥሩ ነው ግን ስም ፈልጋለን። ኢትዮጵያ ቴሌቪዥን፣ ፋራ ሬዲዮ፣ ዋልታ፣ ኤልቲቪ፣ ኦኤምኤን፣ ኢሳት ቀጥል ይችላል። ምናልባት ፈልግ ያላገኝም የማይሰማው አውቀው ቢሆን በስተት ያ በአብዛኛው አውቀው ባያዝድ ናቸው ብዙዎቹ መገናኛ ብዙሃን አንዳንዶቹ ለኔም ባያዝድ ሊሆን ይችላል ለኔም ጥሩ ሊሆን ይችላል ዞሮ ዞሮ ባያዝድ መሆናቸውን አይቀይረው ኦኬ ስለዚህ መልሱ ጋር ላይሄድ ይችላል እንግዲህ ያስቀጣ ለምን አትቀጣም ስለዚህ ጨርሳለሁ ኦ አልመልስም ብል ነበር የምቀጣው አዎ Thank you. አንዳንድ ሰዎች አይሄንንማ አይ እኔ ተከድኖ ይብሳል ብለው ስለሚያልፉ ለዛን በጣም ነው ማመሰግነው። በጣም ነው ማመሰግነው ዘና የሚያረግ ነው ለየት ያለ ነው ቀልብ ነው ማመሰግነው። እኔ በጣም ፈቃደኛ ስለሆንክ እና ደግሞ በጣም በታይም
ስለመጣ በጣም ነው ማመሰግነው ታንክ ዩ ተመልካቾቻችን እንግዲህ ፕሮግራማችን እንደተከታተላችሁት ነበር ከአቶ ልደቱ አያሉ ጋር የነበረን አዝናኝ ፕሮግራም በዚህ ተጠናቋል በሚቀጥለው ሳምንት ከሌላ እንግዳ ጋር ተጠብቃችኋለሁ እስከዛ መልካም ሳምንት ይሁንላችሁ